3, 2, 1, 0. Let's make our way. Nobody can touch us. We were taking the dark.
ሰላም ሴታፔን እንዴት አያችሁት? ሴታፔን ከወደዳችሁት ሰብስክራይብ እንድታደርጉ የዩቲዩብ የመጀመሪያ ቪዲዮ እንደመሆኑ መጠን ለእናንተ አሪፍ በሆነ መንገድ ለማቅረብ ሞክሬያለሁ። እዚህ የዩቲዩብ ቻናል ወደፊት አብረን ብዙ ነገር እንሰራለን። እኔ የማውቀውን እያንዳንዱን ለእናንተ ሼር አደርጋለሁ ማለት ነው። በዛው ልክ ደግሞ እኔ ማስተካከል ያለብኝን እናንተ ነው ትነግሩኛላችሁ። እርስ በርስ እንማማራለን ማለት በተለይ እድሜያችሁ ከ15 እስከ 20 ባለው እድሜ ክልል ውስጥ ላሉ ለወጣቶች ነው። ምክንያቱም ወጣት ስለሆንኩኝ በዛ እድሜ ክልል ውስጥ ስላሉኝ ለእናንተ በደንብ ሞር ይጠቅማል ብዬ ነው እኔ የተጠቀምኩባቸውን ለእናንተ ሼር ለማድረግ ነው። እና በደንብ በዚህ አብረን እንሰራለን። ወደፊት እንደወደዳችሁት አልጠራጠርም። እስከዛ ድረስ ሰላም።